ሰላም ዲናችሁ ዲ ቻናሌ ቤተሰቦች ዛሬም እንደተለመደው በሌላ አዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮ አንዴ ቴሌግራም ላይ ሪፈራል ቦቶችን አንዴት በቀላሉ መስራት እንደምችል አሳያችኋለሁ ማለት ነው። ወደ ቪዲዮ ከመግባታችን በፊት ግን ለዚህ ቻናል አዲስ ከሆናችሁ ቻናችንን ሰብስክራይብ ማድረግ መቀላቀላችሁን አትርሱ። እንዲሁም ይሄንን ቪዲዮ ከወደዳችሁት ላይክ ማድረጋችሁን እንዳትረሱ። ወደ ቪዲዮ ስንገባ በመጀመሪያ ቴሌግራምን ከፍታለን። ቴሌግራም ከከፈታችሁ በኋላ በመጀመሪያ የራሳችንን ቦት መስራት ስላለብን ቦት ፋዘር የሚባል ቦት ሰርች እናደርጋለን ማለት ነው። ስለዚህ ሰርች ባሩ ጋር ሄደን አት ቦት ፋዘር ብለን ሰርች እናደርጋለን። እንደምታዩት ቦቱ አንደኛ ላይ መጥቶልናል። እሱን እነካዋለን ማለት ነው። እሱን ከነካችሁ በኋላ ቦቱን ስታርት ትሉታላችሁ። ቦቱን ስታርት ካላችሁት በኋላ እንደምታዩት በጎን በኩል ሜኑ የሚል አለ። እሱን ነኳለን። እሱን ስነኩ እንደምታዩት አንደኛ ላይ ክሬት ኤ ኒው ቦት የሚል አለ። እሱን ትነኩታላችሁ ማለት ነው። እሱን ከነካችሁ በኋላ እንደምታዩት ለቻናላችሁ ስም እንድታስገቡ ይጠይቃችኋል ማለት ነው። ስለዚህ ለቻናላችሁ የምትፈልጉትን ስም ታስገባላችሁ። እኔም ለቻናሌ የሚሆነውን ስም አስገባለሁ ማለት ነው። እሱን ከላካችሁ በኋላ ለቻናላችሁ አሁንም ዩዘር ኔም እንድታስገቡ ይጠይቃችኋል ማለት ነው። እናንተም ለቻናላችሁ የሚሆነውን ዩዘር ኔም መላክ አለባችሁ ማለት ነው። ዩዘር ኔም ስትጽፉ በመሃሉ ስፔስ ካደረጋችሁ አያስገባም። ያለ ስፔስ ነው መጻፍ ያለባችሁ። ስፔስም ካስፈለገ አንደርስኮር መጠቀም ትችላላችሁ። አንደርስኮር ተጠቅማችሁ ስፔስ ማድረግ ትችላላችሁ። መጨረሻ ላይ ደግሞ የግድ ቦት የሚል ማስገባት አለባችሁ ማለት ነው። እንደዛ ካደረጋችሁ በኋላ ትልካላችሁ። እንደምታዩት ዩዘር ኔሙን ካስገባሁኝ በኋላ ይሄንን ቶክን ልኮልኛል ማለት ነው። እንደምታዩት መሀል ላይ ያሉት ኮዶች ናቸው ዋናዎቹ። እነሱን አንድ ታፕ ስታደርጉት ክሊፕቦርድ ላይ ሴቭ ያደርግላችኋል። በነገራችን ላይ ይሄንን ቦት ይሄንን ኮድ ለሰው ማሳየት የለባችሁም፣ ምክንያቱም ይሄንን ያገኘ ሰው ቦታችሁን በቀላሉ መቆጣጠር ስለሚችል ይሄንን ለሰው መላክ የለባችሁም ማለት ነው። ስለዚህ ቦቱ ላይ ያለን ጨርሰናል። አሁንም ድጋሚ ወጥተን ሰርች ባሩ ላይ ሜኑ ቢልደር የሚባል ቦት ሰርች እናደርጋለን። እንደምታዩት ሁለተኛ ላይ ያለውን እንነካዋለን ማለት ነው። ቦቱ እንደዚህ መጥቶልናል። ስለዚህ ቦቱን ስታርት እንለዋለን። ከዛም ማኔጅ ቦት የሚለውን አንዴ እንነካዋለን ማለት ነው። እሱን ከነካችሁ በኋላ እንደምታዩት አድ ሜኑ ቦት የሚል አለ። እሱን ትነኩታላችሁ። እሱን ከነካችሁ በኋላ መጀመሪያ ከቦት ፋዘር ላይ ያመጣችሁትን ቶክን ሊንክ ፔስት ታደርጉታላችሁ ማለት ነው። እሱን ፔስት እንዳደረጋችሁት ሜኑ ቢልደር ከሜኑ ቢልደር ጋር ያ የሰራችሁት ቦት ሊንክ ይሆንላችኋል ማለት ነው። እንደምታዩት በትክክል ኮኔክት አድርጋችኋል ይላችኋል። ስለዚህ የራሳችሁ ቦት ጋር ትሄዱና ስታርት ትሉታላችሁ ማለት ነው። ስለዚህ እንደምታዩት ሊንኩን አምጥቶላችኋል የራሳችሁን ቦት። እሱን ነክታችሁ ወደ ራሳችሁ ቦት ትሄዱና ስታርት ትሉታላችሁ። ይሄ የመጀመሪያው ስቴፕ ነው። እንደምታዩት ጨርሰን ወደ ራሳችን ቦት ጋር ሄደናል። ስለዚህ የራሳችን ቦት ላይ ሄደን ማስተካከል እንጀምራለን ማለት ነው። ስለዚህ አሁን በተንስ ኤዲተር የሚለውን እነካና ወሳኝ ወሳኝ የሚባሉ በተኖችን እናስገባለን ማለት ነው። ስለዚህ አድበተን የሚለውን እነካለን ማለት ነው። አድበተን የሚለውን ነክተን በመጀመሪያ ባላንስ የሚለውን እናስገባለን ማለት ነው። ስለዚህ አድበተን የሚለውን ነክታችሁ ባላንስ የሚል ታስገባላችሁ። እናንተ ግን እንደየቦታችሁ መቀየር ትችላላችሁ፣ በአማርኛ ማድረግ ትችላላችሁ ማለት ነው። ሶ እንደምታዩት የመጀመሪያውን ባላንስ የሚለውን አስገብቻለሁ ማለት ነው። ድጋሚ ሌላም አድ በተን የሚለውን እነካና አስገባለሁ ማለት ነው። እኔ የመጀመሪያውን ባላንስ የሚለውን ሂሳብ በሚለው እናንተ መተካት ትችላላችሁ ማለት ነው። በቀጣይ ደግሞ ኢንቫይት የሚለውን እጽፋለሁ ማለት ነው። ማለትም ሰዎችን መጋበዣ እናንተ በፈለጋችሁት መጻፍ ትችላላችሁ። እኔ ስቲከር ተጠቅሜ ኢንቫይት የሚል እጽፋለሁ ማለት ነው። ይኸው እንደምታዩት ሁለተኛውንም በተን አስገብቻለሁ ማለት ነው። ስለዚህ አሁንም ሶስተኛ አድ እናደርጋለን። ሶስተኛውን ደግሞ ዊዝድራው በሚለው እንሞላዋለን ማለት ነው። እሱን ታስገባላችሁ። እሱን ካስገባችሁ በኋላ በቀጣይ ደግሞ ቀጣዩ በተን ላይ አባውት ወይም በፈለጋችሁት እናንተ ስለ ቦታችሁ መግለጫም ሊሆን ይችላል። ሌሎችንም ተጨማሪ ቦቶችን እነዚህ አድ በተን እያላችሁ ማስገባት ትችላላችሁ ማለት ነው። ስለዚህ እንደዚህ አድርጋችሁ በቀላሉ በተኖችን ታስገባላችሁ። ከዛ ደግሞ እንዴት አድርገን በተኖቹ ሲነኩ የሚመጡት ነገሮች እንዴት ኢንቫይት እንደሚደረግ ደግሞ ሁሉንም በቀጣይ ስቴፕ በስቴፕ እናያለን ማለት ነው።
ስለዚህ አሁን ሁሉንም በተኖች አስገብተናል ማለት ነው። ስቶፕ ኤዲተር እንላለን ማለት ነው። ስቶፕ ኤዲተር ብለን ከዚህ እንወጣለን። አሁን የሰራናቸው በተኖች ይስራይስሩ ለማወቅ እየነካን ሪፕሌይ እንደማያደርግ እናያለን ማለት ነው። እንደምታዩት እያንዳንዳቸውን ስነካ መልሶ ራሳቸውን ሪፕሌይ አድርግልኛል። ስለዚህ እየሰራ ነው ማለት ነው ቦታችን። ስለዚህ ወደ ቀጣዩ ኤዲቲንግ እንሄዳለን ማለት ነው። አሁን ዋናውን ፓርትን ጀምራለን። እንደምታዩት ፖስት ኤዲተር የሚላለ እሱን አንድ ጊዜ እንነካዋለን ማለት ነው። እሱን ከነካችሁ በኋላ ከላይ ባላንስ የሚለውን ትነኩታላችሁ። ባላንስ የሚለውን ከነካችሁ በኋላ አድ ሜሴጅ የሚላለ እሱንም ትነኩታላችሁ ማለት ነው አንድ ጊዜ። እሱን ከነካችሁ በኋላ እዚህ ጋር በደንብ ተከታተሉኝ። እንደምታዩት እዚህ ጋር ባላንሱን ለመናገር የሰውየውን ስም ጠርቶ ባላንስ እንዲነግርላችሁ ለማድረግ እንደምታዩት እንዴት አድርጉታላችሁ፣ ሰላም ትላላችሁ። ከዛም ፐርሰንት አድርጎ ፈርስት ኔም፣ ፈርስት ኔም የሚለው ላይ መሀል ላይ ስፔስ ሳይኖር በስሞል የተጻፈ አለ። ከዛም በፐርሰንት ትዘጉታላችሁ ማለት ነው። ከዛም ያሉት ቀሪ ሂሳብ ትሉና አሁንም ፐርሰንት ባላንስ፣ ከዛ አሁንም ፐርሰንት በፐርሰንት ትዘጉታላችሁ ማለት ነው። እንደዚህ ካላደረጋችሁ ሂሳቡን አያመጣላችሁ ማለት ነው። እነዚህ ወሳኝ ናቸው። በፐርሰንት ጀምረው በፐርሰንት የሚያልቁትን መያዝ አለባችሁ ማለት ነው። እንደምታዩት ልክ እንዳስገባውኝ ሰላም ቡዬ ያሉት ሂሳብ ዜሮ ነው ይለኛል ማለት ነው። ያለኝን ሂሳብ ስሜን ጠርቶ ነግሮኛል ማለት ነው። እንደምታዩት ላይ ጋር በፐርሰንት ያስገባሁትን በስም ይቀይራል ማለት ነው። እታች ደግሞ በሂሳብ ቀይሮላችኋል። እንደዚህ አድርጋችሁ የመጀመሪያውን ታስገባላችሁ ማለት ነው። ስለዚህ የመጀመሪያውን ባላንስ የሚለውን አስገብተናል። ወደ ሁለተኛው እናልፋለን። ኢንቫይት የሚለውን ነክታችሁ አሁንም አድ ሜሴጅ የሚለውን ትነካላችሁ ማለት ነው። ከዛም ድጋሚ ታስገባላችሁ ማለት ነው። ሰላም ብሎ የሰውየውን ስም ይጠራላችኋል። እንዲጠራ ስትፈልጉ ሁሌ የምትጠቀሙት ፈርስት ኔም የሚል ነው። ከዛም እንደምታዩት የእርሶ መጋበዣ ሊንክ ይህ ነው ብሎ እንደምታዩት ፐርሰንት አድርጎ አርኢኤፍ ሊንክ ብሎ አሁንም በፐርሰንት ያልቃል ማለት ነው። ማርክ ያደርጉበት ጋር ይህንን ነው እናንተ መጻፍ ያለባችሁ። እሱን ትጽፉና ሴንድ ትሉታላችሁ ማለት ነው። ከዛ እንዲቆጥሩ ልንፈልጉ ከሆነ የጋበዙት ሰው ብሎ ሬፍ ካውንት አርኢኤፍ ካውንት የሚለውን ትጽፋላችሁ። ከዛም ስትልኩ የሚሆነውን ተመልከቱት። እንደምታዩት ያው ከላይ አስተካክሎ ልኮልኛል ማለት ነው። ሰላም ቡዬ የእርሶ መጋብዣ ሊንክ ይህ ነው ብሎ ሊንኩን አስቀምጦልኛል ማለት ነው። እስካሁን የጋበዙት ሰው ዜሮ ነው ብሎም አስቀምጦልኛል ማለት ነው። ስለዚህ እንደዚህ አድርጋችሁ እሱን ትጽፋላችሁ ማለት ነው። ሌላው ደግሞ አባውት የሚለውን ነክታችሁ ስለ ቦታችሁ መግለጫ ትጽፋላችሁ ማለት ነው። እኔም ስለ ቦቴ መግለጫ ጽፋለሁ። በቀጣይ ቪዲዮ ደግሞ እንዴት አድርገን ዊዝድሮ ላይ ገንዘብ እንዴት እንደሚያወጡ እሱን እንዴት በቀላሉ መስራት እንደምችል በቀጣይ ቪዲዮ ላይ አብራርቼ እሰራላችኋለሁ ማለት ነው። ገንዘቡን እንዴት እንደሚያወጡ ብቻ ሳይሆን ያንን ገንዘብ አውጥተው ብሩን ከሰጣቸው በኋላ ነጥቡን እንዴት አድርጋችሁ መቀነስ መጨመር እንደምትችሉ እያንዳንዱን ስቴፕ በስቴፕ በቀጣይ ቪዲዮ ላይ አሳያችኋለሁ ማለት ነው። የዛሬው ቪዲዮ ይህን ይመስል ነበረ። ቪዲዮን ከወዳችሁት ላይክ፣ ሰብስክራይብ እና ሼር ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛል።